አሻራ ያክሱም ዙፋን አልጋውራሽ ቅድማልም መንግስቱ ታይ ቅድማልም ጥበብ ተንሳሽ አማራን ስልጡን ዝቡቺ የሃሮሃን የተጠበልም ሐውልት ያቁም መቅደስ ያነጽ ድንጋይ ፈልፈለን አለጠርበል የአማራ ወጣቶች ማህበር ፕሬዝዳንት የመክፈቻ ንግግሩን እንዲያደርግልንና በይፋ የመከከር መድረካችንን እንዲከፍትልን ባክብሮት ጠይቃለሁ። አመሰግናለሁ። የተከበራችሁ ጥሪያችንና አክብራችሁና ውድ ጊዜያችሁን ሰውታችሁ ስለ አማራ ያገባናል ኃላፊነት አለብን በማለት ብዙ ርቀት ተጉዛችሁ የተገኛችሁ ውድ የአማራ ልጆች እንግዶቻችን የተከበራችሁ የከተማችንና የዞናችን የመንግስት መስሪያ ቤት ኃላፊዎች ከደብረ ማርቆስ ዩኒቨርሲቲ የተገኛችሁ ምሁራን ከባህር ዳር ከፍኖተ ሰላም ከቡሬና ከፍቼ የተገኛችሁ የአማራ ወጣቶች ማህበር አባላት የተከበራችሁ የደብረ ማርቆስና የአካባቢ ነዋሪዎች ክቡራንና ክቡራት ስለ አማራ ፈርጀ ብዙ በደል ስለ አማራ በተለያዩ መስኮች መደራጀት አስፈላጊነት ስለ ወቅቱ የፖለቲካ ሁኔታና ሰላለፍ የአማራ ትግል ያስገኘው ውጤትና የወደፊት እጣ ፈንታችንን በመንማማርበትና አማራን በተመለከተ የጥናታዊ ጽሑፎች በሚቀርቡበት በአማራ ወጣቶች ህብረት በደብረ ማርቆስ በተዘጋጀ መድረክ በመገኘታችሁ በደብረ ማርቆስና በአካባቢው የምንገኘው ወጣቶች ስም እጅግ አመሰግናለሁ። እንደሚታወቀው የአማራ ወጣቶች ህብረት በደብረ ማርቆስና በሁሉም አማራ በሚኖርባቸው አካባቢዎች የተቋቋመውና እየተቋቋመ የሚገኝበት መነሻ ምክንያት በአጠቃላይ በአማራ ህዝብ ላይ የአማራ የሚገኘት በከፍተኛና አደገኛ በሆነ ሴራ ህጋዊ ቅርጽ በማስያዝ ጸረ አማራና በጸረ ኢትዮጵያ ሀገራት በሚታገዙ የፖለቲካ ፓርቲዎች ቡድኖችና ግለሰቦች የደረሰብንን ሁለንተናዊ በደልና ወደፊትም ከተጋረጠብን የህልውና አደጋ ከተጠባቂነት በመውጣት የራሳችንን ችግር በራሳችን ለመፍታት በማለት የተቋቋመና የሚቋቋም ሲቪክ ማህበር ነው። የህብረቱ ግብና አላማም ወጣቱ ከ70% በላይ የህዝባችንን ቁጥር ስለምንሸፍን የህዝባችን ኃላፊነት ወደርንም ጠላንም እኛ ላይ ስለሚወድቅና በአማራ ላይ የሚፈጸመው ሴራ ዋና ሰለባዎችኛው በመሆናችን ከረፈደም ቢሆን እርስ በርስ ከመጎዳዳትና ከመናቆር ወጥተን በአንድነት በመቆም ከጸረ አማራ ትርክት አራማጆችና ጸረ አማራዎች ዋና መመከቻና መከበሪያ መፍትሄ መደራጀት መሆኑን በመረዳት በፖለቲካዊ በኢኮኖሚያዊና በማህበራዊ ተሳትፎች የተገለልንበትን አሰራር አስወግደን በራሳችን በመመራት በተፈጥሮ ሀብታችን አዛዥ መሆናችንን በማረጋገጥ በአገራዊ ጉዳዮች ላይ እንደ ሌሎች እህት ወንድም ኢትዮጵያውያን ህዝቦች ተሳትፏችንን እኩል በማረጋገጥ የአማራን ህዝብ ማንነትና ርስት በማስመለስ ወደ ነበረ ክብሩና ማንነቱ በመመለስ ኢትዮጵያ ሀገራችን በመከባበርና በእኩልነት ላይ የተመሰረተች ግዛቷና ህዝቦቿን ያስከበረች ሀገር ሆና እንድትቀጥል ይመለከተናል ከሚሉ አካላት ጋር በመተባበር ለመስራት ነው። ሁላችንም እንደምናውቀው ባለፉት 27 ዓመታት እንደ ህዝብ በአማራ እንደ ሀገር በኢትዮጵያ በምድር ላይ ያሉ የሚባሉና ለሰው ልጅ ህሊና ማመን የሚከብዱ ግፍና በደሎች ተፈጽመውብናል እየተፈጸሙብንም ይገኛል። በዚህ አዳራሽ የምንገኝ የክብር እንግዶችና ታዳሚዎች ልብ እንድትሉ ፈልጋለሁ። በዚህ በአንደኛው ክፍለ ዘመን ኢትዮጵያ በ11% የኢኮኖሚ እድገት እያስመዘገበች ነው በሚባልበት ዘመን ከ900 በላይ የሆኑ ትምህርት ቤቶች በዛፍ ጥላ በዳስርና በድንጋይ ወንበር የሚማሩት የኛ እህት ወንድሞች ናቸው። ሰበብ እየተፈለገ በረቀቀ መንገድ ከንግዱ ዓለም እንዲወጡ የሚገፉት የኛው አማራ ነጋዴዎች ናቸው። በስራጥነት ምክንያት ወደ ተለያዩ ሱሶች የሚገቡት በስደት ህይወታቸውን አደጋ ላይ የሚጥሉት በአረብና በተለያዩ ሀገራት ላይ የሚሰቃዩት በተለያየ ቦታ በዘበኝነትና በቤት ሰራተኝነት የሚቀጠሩት የኛው እህት ወንድሞች ናቸው። በአካባቢያቸው ለእህት ወንድሞቻቸው የስራ እድል ፈጥረው ለሚመለከተው የመንግስት አካል የሚጠበቅባቸውን ማናቸውንም አይነት ግብር ከፍለው ግን ከማናቸውንም አይነት የግንባታ ስራዎች የሚገለሉትና አላስፈላጊ ወጪ ላይ የሚወድቁት የኛው አማራ ኮንትራክተሮች ናቸው። ከጤና
ከትምህርት፣ ከመንገድ፣ ከውሃ፣ ከመብራትና ሌሎች አያሌ መሰረተ ልማቶች የሚገለለው አማራ ጊዜ ያለፈበትና ዘር አምካይ መድኃኒት የሚሰራጭለትና የተቀናጀ ኢኮኖሚ ድቀት የሚደርስበት አማራ የርስት ቅርምት፣ የማንነት ጭፍለቃ፣ የባህል ነጠቃ የሚደረግብን እኛው አማራዎች ላይ ነው። በዚህ ትነግ ከክልሎ ባስቀመጠን ክልል ውስጥ የመንግስት መስሪያ ቤቶች፣ የሃይማኖት ተቋማትና በመሳሰሉት አገልግሎት ሰጪ አካላት ህዝባችን አስፈላጊውን አገልግሎት እንዳያገኝና ግጭት የሚፈጥር መመሪያ ተዘጋጅቶ አገልግሎት ሰጪውና አገልግሎት ተጠቃሚው እያበጣበጠ እያናከሰና ጣት እያቀሳሰረንም ይገኛል። ይህ የተጠና ግፍና በደል የህግ ቅርጽ ይዞ የተፈጸመውና እየተፈጸመ ያለው በባህላችን፣ በእምነታችን ወይንም አማራ በሚኖርበት የመሬት አቀማመጥና የአየር ንብረት ምክንያት ሳይሆን በአማራ ህዝብ አገር መስራችነት፣ ወዳድነት፣ የታሪክ ባለቤትነት፣ የተሟላ የቋንቋ፣ የቀን መቁጠሪያ፣ የዜማ አያሌ የተፈጥሮ ሀብትና ለምና ምቹ የሆነ የመሬት ባለቤትነትና በአጠቃላይ በአማራ ባህል፣ ወግና እምነት ጥላቻ በሰከሩ የበታችነት ስሜት በሚያሰቃያቸው ግለሰቦች፣ ቡድኖችና የፖለቲካ ፓርቲዎች ምክንያት መሆኑን ማወቅ ይጠበቅብናል። በጥቂቱ ከላይ የጠቀስኳቸውና ሌሎች አያሌ ህልውናችን አደጋ ላይ የጣሉትና የተደቀኑብን አደጋዎች ምክንያትን ከተረዳን ምን ማድረግ አለብን? ወይንስ እስክንጠፋ ችግራችንን እያወራን እንቀጥል ብለን ራሳችንን ስንጠይቅ የማንንም ትብብር፣ ምክር ወይንም እርዳታ ሳንጠይቅ መልሱ በእጃችን ላይ ይገኛል። መልሱም ሰርተን ሀብታም የምንሆንበት፣ ቤተሰብ መስርተን ካለ ስጋት የምንኖርበት፣ ለፈጠርናቸው ልጆች የምናወርሳቸው የተገበረ ሀገር ባለቤት የምንሆንበት፣ እርስ በርስ በመከባበር በመተጋገዝና የምናከብራቸው እንዲያከብሩን፣ የምንረዳቸው እንዲረዱን፣ የተቸገሩና በጭቆና ውስጥ የወደቁትን ህዝቦች ማገዝ መርዳት እንድንችል በአንድነት በአማራነታችን ተደራጅተን በጽናት መቆም ስንችል ብቻ ነው። ክቡራንና ክቡራት የክብር እንግዶች፣ የትህነግን አማራውን የማጥፋት የረቀቀ ሴራ ቀደም ብላችሁ ተረድታችሁ ለሀገር መከታና ሟች ሆናችሁ እውንና የሚደፈር የማይመስለውን ትህነግን ከክልሉ በማስወጣት ሀሳባችንን በነፃነት ልንገልጽ በቅተናልና ለዚህም ድል ያዋጣናል በምትሉት የትግል መስክ የወልቃይትን የማንነት ጉዳይ እንደ ማታገያ አጀንዳ በማስያዝ የሁሉም አማራ ትግል በማድረግ የትጥቅ ትግል ነው የሚያስፈልገን በማለት በኤርትራ በረሃ በመውረድ ሰራዊት በማደራጀትና በመምራት በወታደሩ ውስጥ የማደራጀት ስራ በመስራትና ብሎም ሰራዊቱ ስርዓቱን በመቃወምና ወገኑ ላይ ላለመተኮስ አውሮፕላን ይዘው በመሰወር ትግሉን ዓለም አቀፍ እውቅና እንዲያገኙ በማድረግ በጎንደር ኮሎኔል ደመቀ የአባቱን የአጼ ቴዎድሮስን ጀግንነት ከደገመበት ማግስት ጀምሮ ለወጣቱ ለእኛ አርአያ በመሆን አገራዊ ፓርቲ አቋቁማችሁ ህወሓትን በረቀቀ መልኩ ስትታገሉ የቆያችሁ የቁርጥ ቀን የአማራ ልጆች ምስጋናችን ወደር የለውም። በድጋሜ እናመሰግናለን። በዚህ አጋጣሚ ለዚህ ሁሉ ችግር ሰለባ የሆንበት ዋናው ምክንያት የአማራ የሆነ ለአማራ የሚቆረቆር የመገናኛ ብዙሃን እጥረት ነበረ። አሁን የአማራ ህዝብ ለዘመናት ተነፍጎትና ሲናፍቀው የኖረው የሚዲያ ባለቤትነት ከአማራ አብራክ በወጡ ግፍ በወለዳቸው የአማራ ልጆች እውን ሆኖ በዛ ጨለማ ዘመን በአማራ ላይ የሚሴረው ሴራና የታቀደልን የህልውና አደጋ እንደ ባለ ራእይ ፍንትው ብሎ ስለታያቸው የአማራን ህዝብ አሁን ከደረሰብን ሁለንተናዊ ግፍ ለመከላከል ትግል ጀምረው በፋሽስቱ ጸረ አማራ ወያኔ ተመርዘው በተገደሉት ፕሮፌሰር አስራት ወልደየስ ስም አስራት ሚዲያ በአየር ላይ ውሏል። እንኳን ደስ አላችሁ፣ እንኳን ደስ አለን። አሁን አስራትን በማስተዋወቅና በምንችለው መንገድ ሁሉ በመርዳት የምንታገልለት ዓላማ ዳር ይደርስ ዘንድ አማራዊ ኃላፊነታችን እንድንወጣ በአማራ ወጣቶች ህብረት ስም እጠይቃለሁ። በመጨረሻም ለደብረ ማርቆስና ለአካባቢው እንዲሁም ለመላው አማራ ህዝብ በያላችሁበት የአማራ ወጣቶች ማህበር ከትውልድ ትውልድ እየተሻሻለ ዘመን ተሻጋሪ የአማራ ተቆርቋሪ ጠበቃ ሲቪክ ማህበር እውን ይሆን ዘንድ በምንችለው መጠንና አግባብ እንድናግዝ ጥሬን በማስተላለፍ እጨርሳለሁ። አመሰግናለሁ።
የአማራ ወጣቶች ማህበር ፕሬዚዳንት ወጣት አንተነህ ገላይ ነባካችሁ ድብልቅ አድርጋችሁ አመስግኑልን። እጅግ አድርገን እናመሰግናለን። በመቀጠል ፕሬዚዳንቱን ተከትለው መልእክት እንዲያስተላልፉ የምንጋብዝ የአማራ ወጣቶች ማህበር በፍኖተ ሰላም ወጣት ጌራ ወርቅ መልእክት እንዲያስተላልፉ አክብሮት ጋብዛለሁ። እንዲህ ተደራጅታችሁ ስትታዩ እጅጉን ታምራላችሁ። ለምድር ጠላቶቻችን ደግሞ ፍርሃትን እናስተላልፋለን። የተደራጀ ኃይል ትከሻው ፈርጣማ ነው። አይዞ ባይ ያለው የማይደነግጥ ልብም ባለቤት ነው። ጥርቅም ሀሳቦችም ይኖሩታል። እንደኛ ላለ በተደራጀ ኃይል የሚጎርሰውንም የሚጎናጸፈውንም ለተነጠቀ በተናጠል መጓዝ የቀረን የቅሳት እስትንፋስ ያስነጥቃል እንጂ የመፍትሄ መሪ ኮከብ አይሆንም። ኩራዛችን በሕፃናት ልጆቻችን ትንፋሽና ከውጭ በሚገባው አውሎ ነፋስ መሰረት ሊጠፋ እየተርገበገበ ይገኛል። ይህንን ኩራዝ ከመጥፋት የምናድነው ተጠጋግተን ተቃቅፈን ኩራዝ ያለበትን ጠረጴዛ ከበን መቆም ስንችል ብቻ ነው። እንደ ዞናችን አልፈንም እንደ ክልል ቀያችንን ስንመለከት አድገው የጎመሩ ችግሮቻችን እልፍ ናቸው። እየተወለዱና እየተጸነሱ ያሉትን ችግሮች መቁጠር ከባድ ነው። ያደጉ ችግሮችን ከስራቸው ነቅሎ ለመጣል ተጸንሰው የሚወለዱ ችግሮችን ቦታውና ማሳደጊያው እንደሌለን ነግሮ እንዲመክኑ ወይንም ደግሞ የወሊድ መቆጣጠሪያ እንዲወስዱ ለማድረግ በተናጠል አይሆንም። እጅጉንም የተደራጀ ኃይል ይፈልጋል። ችግሮች የት የሚወለዱ የት በነገስታቱ ቤት ሸማ ተጥሎባቸው ቢገኙም መንገድ ላይ በጎርፍ እየተራጩ ቢያስጸይፉም ለተደራጀ ኃይል ቀላል ናቸው። ጠንካራ ክንዱንና ሰፊ ልቡን በመጠቀም ዶሮ ሳይጮህ ተነስቶ ወፎች ሳይጮሁ ማጽዳት ይቻላል። የተደራጀ ኃይል መሰረቱ ታሪክ ነው። አይኑ ደግሞ የነብይ ነው። በመሰረተ ታሪክነቱ ታሪክ ሲዛባ ይዋቀራል። ታሪክ እንዳይበላሽ ይሰራል። በነብይነት ባህሪውም ነገን ይመለከታል። የነገን ችግሮችም ዛሬ ላይ ይታገላል። ከቤተሰብ ተቋማት እስከ መስሪያ ቤት፣ ከእምነት ተቋማት እስከ ትምህርት ቤት፣ ከኢኮኖሚ ተቋማት እስከ ፖለቲካ ውዱ ለቁጥጥር የተዘጋጁ አደረጃጀቶችን እየተመለከተ የኖረ የመደራጀት ጥቅም ጎልቶ ሳይታየው ቆይቷል። የአደረጃጀት ችግርም የሚሰበረው በመደራጀት ነው። ስለሆነም የመደራጀትን ዘርፈ ጥቅም በመረዳት እና ማንኛውንም ችግር ተደራጅቶ መታገል ከመሞት ያድናል። የቴድን ልፋት፣ የበላይን ጽናት፣ የሚኒሊክን የዋህነት፣ የተክለ ሃይማኖትን ትጋት፣ የራስ ሚካኤልን ቅንነት አይቶ ለዚች ቀን ላደረሰን እግዚአብሔር አምላክ ምስጋና ይግባው። አሜን። አመሰግናለሁ። ወጣት ጌራ ወርቅ ነባካችሁ በደንብ አመስግኑልን። በደንብ ለዛም ነው በወጣቶች የተባበረ ክንድ አማራ ታሪኩን ያድሳል የምንለው። እንደገና አመስግኑልኝ ደግማችሁ።